አንድ እግር ሲኦል ላይ አንድ እግር ገነት ላይ አገልግሎታችን አሁን በሰፋት ሁሉም ማለፍ በሚቻለበት ካህናት ምን በለው መነኮሳትም ዲያቆናቱም ሰባኪያኑም ዘማሪያኑም መመናን ሁላችንም በሚባል ደረጃ ሶሻል ሚዲያ ላይ አገልጋይ ሆነናል። ታቦት ወጥቶ እልል የሚል መመን ጠፍቷል። ካሜራውን የሚደቅን ብቻ ነው። በጣም በሚያሰቅቅ ሁኔታ የውስጥ ሚስጥር ተቀርጾ የወጣበት ቪዲዮ ነበር። በሌላ ቤተ እምነት ላይ ስንስቅበት የነበረው ይሄ እኮ ልክ አይደሉም ስንለው የነበረው የፈውስ አገልግሎት ተብሎ አሁን በእኛ ቤት ተጀምሯል። ያውም በላይቭ የእንተ ከሄዶች የቤተክርስቲያን ስርዓቶች አይደሉም። ቤተክርስቲያን ተአምር ብርቋ አይደለም። አጋንንት ማባረር ብርቋ አይደለም። የማይረባ አጋንንት አውጥተን አላውቅህም ከምንባል አጋንንት ማውጣቱ ቀርቶብን አውቀሃለሁ ቢለን ይተሻለ። ሁለት ቤተ እምነቶች ውይይት ተብሎ ይጀመራል። ኦርቶዶክሱ ከፕሮቴስታንት፣ ፕሮቴስታንቱ ከሙስሊም፣ ሙስሊሙ ከኦርቶዶክስ። የራሳቸውን ትምህርት ቢያስተምሩ እርስ በርስ ይጋጫሉ፣ አይግባቡ። ምክንያቱም ሁሉ የራሱ ስታንድ ነው ያለው። ክርክር ሲኖር የሚኖረው ሰው ብዛት ይገርማል። ግን ንጹህ ትምህርት ለመስጠት ስትቀመጥ የሚመጣው ሰው ምናልባት 50 ሰው ምናምን ሊሆን ይችላል። ያንን ዘለፋ በዘለፋ መመለስ አገልግሎት አድርገው ያዙ ልጆች ደግሞ አሉ። እኛ ቤት ሆነ በስድብ የተቋቋመ ሃይማኖት የለም። በዘለፋ መልስ የተቋቋመ ወይም ደግሞ የዳነ ነፍስ አናገኝ። ጊዜው የኛ ነው በሚል ወቅቱ የኛ ነው በሚል ቤተክርስቲያኗ ላይ ማአት ነገር ነው እየተደረገ እየተባለ ያለ። ያ ሁሉ መልስ ተሰጥቶ ቢሆን ኖሮ ሀገር አደጋ ላይ ወድቅ ነበር። በዘጠኝ ዓመቴ እግዚአብሔር ይፍታሽ ተባልኩ ያለች ልጅ ገጥማኛል። የሌሎቹ እምነት አካሄድ ድሮ በአንተ ብቻ ነበር፣ በራስ ኃጢአት ነበር የምትጠየቀው። አሁን ግን የብዙ ሰው ነፍሳት የቴን ቅዳሴ እንሂዳልኳት። አይ እኔ በዩቲዩብ አስቀድሳለሁ አለች። ነውር ክብር ሆኖ አደባባይ ላይ እየወጣ እያየ ነው እየተመለከት ቤተ ክርስቲያንን በስልካቸው ብቻ የሚያውቋት አገልጋዮች እየተፈጠሩበት ያለ ጊዜ ነው። ያንተ ምስጢራት አይሳተፉም፣ ሰዓታቱን አይመጡም፣ ማሌቱን አይመጡም፣ ቅዳሴውን አይመጡም። ቲክቶክ ላይ ብቻ ያሉ አገልጋዮች አሉ። እኛ የሚጠበቀው ያው ወንፊት መሆን ከነገ ወዲያ የመጡትን ችግሮች መመለስ አንችል። እየመጣ ያለው ነገር በጣም የሚያስፈራ ነው። ግብረ ሶዶማዊነት እየመጣብን ያ ዲስ ኦርደሮች ናቸው። አልሰጠናቸው በመላው ዓለም ለምትገኙ ኦርቶዶክሳውያን በሙሉ በቋታ ዱሃ ፍራሪያ ቅድስት ሥላሴ ቤተክርስቲያን ሕንፃ ማሰሪያ ሁላችሁም ከበረከቱ ተሳታፊ የሆኑ ዘንድ ረጋችንን በሉ እግዚአብሔር ስም እናቀርባለን። በጣም የሚገርም ሕንፃ ቤተክርስቲያን በዚህ በባይዳ ሀገር እየተገነባ ነው ያለው። ባለ ሶስት ፎቅ ነው። ሁለገብ አዳራሽ አለው፣ ቢሮዎች አሉት፣ ሁሉን ያሟላ ከባለሙያው ከመሀንዲሱ እንደተገለጸው ከዚህ በኋላ የሚያስፈልገው ቢያንስ ከ10 ሚሊዮን ሪያል በላይ ያስፈልገናል። ልጆቻችን ምእመናን መጥተው የሚጽናኑባት እኛም ካህናቱ ሄደን የምንጽናናባት ቅድስት ቤተክርስቲያን። እነሱም አንዳንድ ጊዜ አልፎ አልፎ የሚቀለቅሉበትን አጋጣሚ አለ። 75% ደርሷል። ይህንን ቀሪውን የፊኒሽንግ ስራ ተባብራችሁ እንድትጨርሱት መልእክታችን ነው። አሁን የምንሰበሰበው በግብጽ እህት አብያተ ክርስቲያን ነው። በራሳችን መሀንዲሶች ንድፉን በመንደፍ በዚህ በበረሃ የምንኖር ወንድሞች እህቶቻችሁ የምንጽናናበትን የምናርፍበትን ቤተክርስቲያን ሰርታችሁ እንድትጨርሱልን ስንል በልዑል እግዚአብሔር ስም እንጠይቃለን። እጃችሁን በመዘርጋት የበረከቱ ተካፋይ እንድትሆኑ ቤተክርስቲያን ጥሪዋን ታስተላልፋለች። ወላጆች ሆይ ክርስትና የተነሳበትን ቤተክርስቲያናችንን ስሩልን። ዘፈን ነበራቸው። ከዛ ቤተክርስቲያን ለመርዳት በሚል ምክንያት ወደዚህ መጡ፣ መዝሙር አወጡ፣ ተመልሰው ደግሞ ለዘፈን ሄዱ። እንደዚህ አይነት ሰዎች አሉ። እኛ ቤት በጣም እየተለመደ እየመጣ ነው። መጀመሪያ እነሱ ሳይመጡ ለእርዳታ በሚል ምክንያት ነው የመጡትኝ። እና ቤተክርስቲያኒቷ ይሄንን ስራቸውን አገልግሎት ብላ ነው የምትቀበለው ወይ? እንዲህ አይነት ነገሮች አሁን በተለይ እየተለመዱ መጥተዋል። በተለይ ለአንድ ቤተክርስቲያን ማሳነጫ፣ ለአንድ ገዳም የሆነ ነገር ማድረጊያ ምናምን በሚባል እንትን መዘመርም መስፈንም ይቻላል የሚል ትውልድ እየመጣ ነው። ይሄ የቃየል መስዋዕት ነው። እግዚአብሔር አይበላውም አይደለ? አይበላውም። ስለዚህ አሰሱንም ገሰሱንም አንድ አድርጎ መስዋዕት አድርጎ አቀረበ። እግዚአብሔር ግን ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው መጽሐፍ። ስለዚህ የምናቀርበው መቼም ምስጋና መስዋዕት ነው። የምስጋና መስዋዕታችን መሰዋት ካለብን ንጹህ መስዋዕት መሆን መቻል አለበት። የተደበላለቀ ባቢሎናዊ የሆነ ምስጋና አግባብ አይደለም። ዓለምንም
እግዚአብሔርንም ያወደሱ ያመሰግኑ መምጣት አይቻል። ስለዚህ አንዱን መምረጥ ያስፈልጋል። ይሄ ባጭር ቃል ምንናገረው አንዱን ነው መምረጥ ያለባችሁ እንጂ አንድ ገር ሲኦል ላይ አንድ ገር ገነት ላይ አንዱ ቀጣይ ጥያቄ ከሲስ ምንድነው እዛው ቲክቶክ ላይ እንቆይና ቲክቶክ ላይ ብቻ ሳይሆን ማህበራዊ ድረገጽ ላይ አገልግሎቶቻችን አሁን በስፋት ሁሉም ማለት በሚቻልበት ካህናት ምን በለው መነኮሳትም ዲያቆናቱም ሰባኪያኑም ዘማሪያኑም መመናን ሁላችንም በሚባል ደረጃ ሶሻል ሚዲያ ላይ አገልግሎት ሆነናል። አገልግሎታችን ወደ ሶሻል ሚዲያ መጥቷል። ጥሩ ነው። ነገር ግን ይሄን سنጠቀም በምን አይነት መልኩ ነው መሆን ያለበት? سنአገለግል አገልግሎታችን በምን አይነት መንገድ ነው መሆን ያለበት? ታቦት ወጥቶ እልልሚል መመን ጠፍቷል። ካሜራውን የሚደቅን ብቻ ነው። አገልግሎታችንም ሁሉ ግዜ ተሰልኮቻችንን አውጥተን መቅረጽ ካሜራዎቻችን ላይቭ መግባት ሆናልና አንደኛ ይሄ ነገር ስራ ተቤተክርስቲያንን መጣስ አይደለም። አንድ ታቦታትን በጣም በቅርብ ርቀት በሚባል መመኑም ሴቶቹ ሳይቀሩ እንኳን መቼም ወደ ታቦት ካህናት ናቸው መቅረብ የሚቻለውና ቅርብ ርቀት ላይ በሚባል ደረጃ ሰልፊ መያዝ ፎቶ መነሳት ይሄ እንዴት ነውና የማህበራዊ ድረገጽን አጠቃቀማችን መሆን ያለብን በምን ወይ ነው? አንድ በጣም ገላጭ ሆነ ስለ አይቼ ነበር ይሄ አሁን ያልከውን ያነሳህም ጥያቄ የሚገልጥ ስለ ነው የስነ ስቅለት ስዕል ነውና እዚህ ጋር አንድ ሰው ፎቶ ይዞ እንደዚህ ከሱ ሰልፊ አድርጎ ማለት ነው ከስነ ስቅለቱ እንትን ፎቶ ይነሳል። እንግዲህ ለተአርብ ኖሮ ቢሆን ኖሮ ያን ጊዜ እንዲህ አይነቱ ነገር ጌታ ሲሰቀል ሰዎች እንዲህ አይነቱ ነገር ይጠቀሙ ነበር። ያ አይነት ስሜት ነው። ያ ስሜት ዛሬ እናየዋለን። እንዶ እሺ ዳቦት ወጥቶ ምስጋና ነው እና ሰው እኮ ሞቶ ሰው ይቀርጻል እኮ ነውር ነው በባህላችን። ለናዝነን የመጣ ነው አይደል? ወይም ደግሞ አዘንቶንችን ለማጽናናት ነው የመጣ። ማጽናናት ነው ያለብን። ቤተክርስቲያን አካባቢም ስራቸው ያደረጉት ሰዎች አሉ። በቃ ይሄ ነገር ስራ ሆኖባቸው ሁሉን ነገር ሲቀርጹ ምናምን ይሉ አያመሰግኑ ከጸሎቱ አይሳተፉም ከምን አይሳተፉም ስራቸው ግን መቅረጽ ብቻ። እንዲህ አይነት ነገሮች ዛሬ በመመናኑ ጋር ሄደው ደግሞ እኮ ወይን ጥለዋለን የሚያሳዝነው ወይ ቀይን ቀረጽኩ ለማለት ነው ወይ ደግሞ የሆነ ቦታ ላይ ለጥፈ ነው እንደው ብዙ ሰው አየልኝ ለማለት ነው የሚሆነው። ከዛ ውጭ ያለፈ ነገር የለም። የምንጥሳቸው ስርዓቶች ግን ብዙ ናቸው። ለዚህ ደግሞ ምናልባት ድርሻውን ከፍተኛ ድርሻውን እንወስዳለን የሚለው ቤተክርስቲያን አካባቢ ያለው ሰዎች ነው። አይተናል ባለፈው ጳጳሳት ፎቶ ሲያነሱ ካህናቱ ዲያቆናቱ እንደዚህ አይነት ነገር ሲያነሱ ምመኑም እሱም ነው የሚያ ስለዚህ ከላይ ከሆነ የተበላሸው ነገር ከስር ይበላሻል። ስለዚህ በተለይ ከላይ ያለው የቤተክርስቲያን ውስጥ ያለው አካል እንዲህ አይነት ነገሮችን መጠበቅ ሁሉም ነገር ልክ አለው መጠን አለው በምን መልኩ መሆን አለበት የሚለው ቅዳሴ ማህከል ላይ ስርዓተ ተክሊል ሲቀርጽ ብትመለከት በጣም ታዝናል። የቱ ጋር መቆም እንዳለበት የቱ ጋር መንቀሳቀስ እንዳለበት እንኳን አያውቁም። ልክ እንደዛ ሁሉ ዛሬ ታቦታቱ አካባቢ በቃ ልክ እንደ ከካህናቱ ሁሉ ነው ግፊያ ነው እንደውም እኮ ግፊያ ነው። ፎቶ ለማንሳት ፎቶ ለመነሳት ተነሳን ቀረጹን ከዛስ በኋላ ምንም እንትን እንኳን የለውም አላማ እንኳን የለውም። በቃ ተነሳው ለማለት ሄጄ ነበር ለማለት ከአባ ገሌ ጋር እኮ ተነሳው ለማለት ካልሆነ በስተቀር እንም ተቀም ያለው። ስለዚህ ግን ምን እየመጣ ምን እየሄደ ሆነ ስርዓት አልበኝነት የተጻፉ ህግጋት የቤተክርስቲያን ስርዓቶች እየተጣሱ የመጡበት ጊዜ ነው። በጣም በሚያስቸግር ሁኔታ ራስ በቀል ትውልድ እየተፈጠረ ነው። ብሎ የራሱን ህግና ስርዓት ይዞ ቤተክርስቲያን ውስጥ የሚመጣ ትውልድ እየተፈጠረ ነው። ዛሬ የሃይማኖት ችግር አይደለም ያለብን የስነ ምግባርና የስርዓት
ችግር ነው ያለብን ያ ደግሞ በአፋም በውስጥም እየገጠመን ያለውና የክርስቲያን እንዲህ አይነት ነገሮችን ባላት ሚዲያዎች ተጠቅመ ማስተማር መንገር ይኖርባት እንዲህ አይነቶች ሚዲያዎች ትልቁ ነገር ለልጆቻችን የምናስተምራቸው ነገሮች መልእክቶች ይደርሳሉ ስለዚህ እንደዚህ አይነቱ አገልግሎት ስለማይጠቅም ፎቶ አንሳት ቪዲዮ አንሳት ማንሳት ካለበት የሚመለከተው አካል ቆል ያ ብቻ እንዲያነሳ እድልን ሰጥ ጥሩ ነው መልካም ከዚህ ጋር በማያያዘን ያጽኖት ሰጥቶ እንዲመለሱት ስለምፈልግ ነው እንግዲህ ምናልባት አይተውቱኝ ከሆነ አላቅም ቲክቶክ ላይ በጣም በሰፋት ይዘው ነው የነበረ ቪዲዮ አለ ተዘከረነ ከተባለ በኋላ ቅዳሴ ላይ መጋረጃ ይዘጋል መጋረጃ ተዘክቶ ያ የውስጥ ነው በቃ ምስጢራት ካህናትና ዲያቆናቱ ሊያዩት የሚችሉት የሚፈጽሙት ምስጢራት ናቸውና በጣም በሚያሰቅቅ ሁኔታ የውስጥ ምስጢር ተቀርጾ ወጣበት ቪዲዮ ነበር አንድ እንደገና ደግሞ ካህን ሆነው እግዚኦ ይያሉ ያው እግዚኦ ሲባል ምን አይነት ምስጢር እንደሚፈጠም እናውቃለንና እግዚኦ እየተባለ ተቀርጾ ክብር አባታችን ተብሎ የሚወጡ ቪዲዮዎች ነበሩ እነዚህ ምናልባት ዛሬ ላይ ዝም ነው ማለት ያለብን ወይ ምናልባት ምእመናንን ወይ ደግሞ አገልጋዩ አራያ ስለሚሆነው ምእመኑን ተውሰጥሉ እንዴ አባ አድርጎት የለ እንዴ መምህር አድርጎት የለ እንዴ ሚል አይነት ምላሽ ይሰጣልና ከማን ነውስ ይሄንን ነገር መፍታት የሚቻለው ሚል ጥያቄ ማንሳት ፈልጋለሁ አንደኛ ሁለተኛ ከዚህ ጋር ተያይዞ ደግሞ በሌላ ቤተ እምነት ላይ ስንስቅበት የነበረው ኤኮ ልክ አይደሉም ስንለው የነበረው የፈውስ አገልግሎት ተብሎ አሁን በእኛ ቤት ተጀምሯል ያውም በላይቭ ቲክቶክ ላይ ተቀምጠው በጣም ክብረ ክህነትን በሚወርድ መንገድ ማለት ነውና በዚህም ጉዳይ ላይ ምንድነው እርሱ ሐሳቡ እንግዲህ ካህንም ስለሆንኩኝ ፈጽሞ ከማልደግፋቸው ከማልተባበርባቸው መደረግ የለባቸውም ብዬ ከማስባቸው ነገሮች አንዱ በተለይ በቤተ መቅደስ ውስጥ ተዘክቶ የሚከናወኑ ነገሮች መቀረጽ የለባቸው አደባባይ መውጣት የለባቸው ይሄንን በተለይ የሚያዩ ካህናት አባቶች ወንድሞች ዲያቆናት ሌሎችም አባቶች ካላችሁ በዚህ ነገር ላይ ለመመናን መስጠት የምንፈልገው ነገር ምንድነው ብለን ዞር ብለን ቆመን ማሰብ መጀመር ይኖርብናል እንዲህ አይነቱ አካሄድ የትም ስለማይደርስ ስለማይጠቅም ውስጡ ያለው ነገር ይሄ ነው እንዴ ከማለት ያለፈ ነገር የለውም ለኛ ግን እዛ ጋር የምናደርገው ነገር ትልቅ ምስጢር ስለሆነ ይሄንን ጌታችን ሐዋርያቱን ሰብስቦ በጸሎት ሐሙስ ላይ ያሳየንን የምስጢረ ቁርባን ስርዓት እግዚኦታው ሌላውም እዛ ጋር ፍሬ ቅዳሴ ብለን የምንጠራው ምስጢራትን በተለይ ደግሞ በቤተ መቅደስ የሚከናወነውን ነገር ቀርጾ ማስተላለፍ በቤተ ክርስቲያን ትምህርት መሰረት ልክ ስላልሆነ ከስርዓት ይወጣ ያፈነገጠ አካሄድ ስለሆነ ይህንን በእግዚአብሔር ስም እንድታቆሙ አደራ ማለት ነው የምንፈልገው ከዛም በተጨማሪ ቀደም እንደተባለው ሌሎቹ ሲቀልዱ ሌሎቹ ፈወስን አዳንን እያሉ በማህበራዊ ሚዲያው በሚኒስትሪዎቻቸው ምናየው ያልተገባ መጽሐፍ ቅዱሳዊ ያልሆነው አካሄድ ዛሬም እኛ ቤት በተለይ ደግሞ አጥማቂነን አጋንንት እናወጣለን በሚል በቀጥታ ስርጭት ሁሉ ተጀምሯል እንዲህ አይነት አካሄዶች የቤተክርስቲያን ስርዓቶች አይደሉም ቤተክርስቲያን ተአምር ብርቋ አይደለም አጋንንት ማባረር ብርቋ አይደለም ከዛ ይልቅ የማይረባ አጋንንት አውጥተን አላውቀህም ከምንባ አጋንንት ማውጣቱ ቀርቶብን አውቀሃለሁ ቢለን ይተሻላል ዛ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በስምህ አጋንንት አላወጣንም ወይ ተአምር አላደረግንም ወይ እንዲህ አላደረግንም ወይ ይሉኛል እኔ ግን እላችኋለሁ ከቶ አላውቃችሁም ነው የሚላቸው ስለዚህ አላውቃችሁም ከምንባል ቀርቶብን ያኛው ፈቃዱን ፈጽመን አውቃለሁ ብንባል ይተሻላል ስለዚህ እንዲህ አይነት አካሄዶች አሁን በተለይ በቀርብ ያየን ስለሆነ በአንድና በሁለት ሰዎች እየተመለከትን ስለሆነ ሳይቃጠል በቅጠል ማለት ወዳለሁ የተወደዳችሁ ተመልካቾቻችን ምራ ግብራችን እንደቀጠለ ነው በዛሬው ምራ ግብራችን ማህበራዊ ሚዲያ አጠቃቀምና ኦርቶዶክሳዊ መንፈሳዊ አገልግሎት በተሰኘው ርዕሰ ጉዳይ ከመምራችን ቀሲስ ቴዎድሮስ ጋር ቆይታ ያደረግን ያለ ነው ሚዲያችንን ሰብስክራይብ ያላደረጋችሁ አካላት ሰብስክራይብ ላይክ ሼር ያደረጋችሁ ምራ ግብሩ ለብዙዎች እንዲዳረስ አገልግሎቱ እንዲሰፋ
የበኩላችሁን አስተዋጽኦ እንድታደርጉ መልእክቴን ማስተላለፍ ፈልጋለሁ። ሌላ ቀሲስ ከዚህ ከማህበራዊ ሚዲያ አጠቃቀም ጋር ሌላ የሚነሳ ሐሳብ ደግሞ ምንድነው? ሁለት ቤተ እምነቶች ውይይት ተብሎ ይጀምራል። ኦርቶዶክሱ ከፕሮቴስታንት፣ ፕሮቴስታንቱ ከሙስሊም፣ ሙስሊሙ ከኦርቶዶክስ እንደዚህ ውይይቶች ይባሉና ነገር ግን ውይይት ያልሆኑ ጭቅጭቅ ዘለፋ የበዛባቸው ፍጻሜያቸውም ደግሞ አንዱ አንዱን በመዝለፍ አንዱ አንዱን ሪካርድ አድርጎ ሌላኛው በመዝለፍ የሚጠናቀቁ ውይይቶች አሉና አንደኛ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምህሮ እንዲህ አይነት ውይይቶችን ማድረግ ይፈቀዳል ወይ? አንድ ሁለተኛ እነዚህን ውይይቶች የሚያደርጉ አካላቶችስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በእውነት መወከልስ ይችላሉ ወይ? እንግዲህ አሁን ብዙ ነገሮች ሰፍተዋል። ድሮ እንደምናቀው እንዲህ አይነት ነገሮች ሲኖሩ አገልግሎት ወይም ደግሞ ማነው ውይይቶች ሲኖሩ በአደባባይ ይደረጋሉ ውይይት ነበርን ማስተዋወሳኔ ቦሮሜዳን ማስተዋወስ ይችላል። ሌሎችን በካቶሊካን ጊዜ የተደረገውን በፕሮቴስታንቱ ዘመን የነበረውን ውይይቶች እናውቃል። አሁን ግን እዚህ ቲክቶክ ላይ ያለው የሃይማኖት ንጽጽር እየተባለ የሚሰጠው አገልግሎት ፈሩን የለቀቀ ነው ይያስባሉ። ከምን አቋያ ነው? አንደኛ ይሄንን የሃይማኖት ንጽጽር እንጀራቸው ያደረጉት ሰዎች እንጀራ በፕሮቴስታንቱ ዓለም ስትመለከት 24 ሰዓት አሉ እየተቀባበሉ ራሳቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሳቸውን ትምህርት ቢያስተምሩ እርስ በርስ ይጋጫሉ አይግባቡ ምክንያቱም ሁሉም የራሱ ስታንድ ነው ያለው። ስለዚህ ምንድነው የሚያደርጉት? የፈንትን ይያሉ የቤተክርስቲያንን ስም ማጠልሸት ቤተክርስቲያንን በሐሰት መክሰስ ያላለችውን አለች ይያሉ መክሰስ ነው። በዚህ ነው ግዚያቸውን የሚያሰልፉት ማለት ታያለ ይያስባሉና እኔ ምንድነው ማምነው ፕላትፎርሙ የሁሉም ነው ያን ሰው ብቻ አይደለም። ለምሳሌ ኦርቶዶክስ ብቻ አይደለም ዛ ቲክቶክ ላይ ኦርቶዶክስ አለ በዋነኛነት ክርስቲያን ፕሮቴስታንት አለ እንደገና ሙስሊሙ አለ አሁን ደግሞ የኦንሊ ጂሰስ ወይ ነው የሐራት ቤተክርስቲያን አስተምሮ የሚያስተምሩ ደግሞ መጥተዋል። ሁሉም የየራሱን ያስተምር ሁሉም ኦርቶዶክስ ሙስሊሙ ፕሮቴስታንቱ ከካቶሊክም ካለ እንዳልኩት ኦንሊ ጂሰሶቹ የየራሳቸው ለምን ያስተምሩ? ሰው ክርክር ይወዳል። ሰው ጭቅጭቅ ይወዳል። እንግዲህ ክርክር ሲኖር የሚኖረው ሰው ብዛት ይገርማል። ግን ንጹህ ትምህርት ለመስጠት ስትቀመጥ የሚመጣው ሰው ምናልባት 50 ሰው ምናምን ሊሆን ይችላል። አሁንም ትንሽ በግሩፕ በመናምን ሲሆን ትንሽ ቁጥሩ አሁን በዛ እያለ መጣ። ግን ቀሲስ አንድም ሁለትም ወናችሁ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ብሏል ብላ ይሄንን አማናዊ ቃል መታስተመር ቤተክርስቲያን 50 ሰው አይበቃትም ታዲያ? ምንም ስለዚህ ለመፍጠር ሱቆ ብዙ ነው። እኔ እያልኩ ያለሁት ያነጻጸርኩ ነው። መልካም የሆነው ትምህርት ሲሰጥ የሚመጣው ሰው ጥቂት ነው። ግን ጭቅጭቅ ንትርክ ስድብ እና ደግሞ ዓለማዊ ነገሮች ደግሞ ሲኖር የሚመለከተው ሰው ቁጥሩ ብዙ ነው። አሁን እንጂ ሰማራዊቷ ሴት ግድ ብሎት እኮ ሄዶ አንድ ነፍስ እዛ 2000 ሰው እኮ ኖሮ ምናልባት አንድም ሰው ሳይማር ግን ደግሞ ሰዓታት ትቆያል። ይሄኔ ያም የኔ ነው ይሄም የኔ ነው የሚለው እዚህ ጭቅጭቅ ይሆናል። ከዛ ጭቅጭቁ እያየለ ሲሄድ ወደ ስድድብና ዘለፋ ከዛ ደግሞ መቼም የፍየል ዘመን ኃጢአት መግለጥ ነው ስራው። ስለዚህ በኋላ ደግሞ ሪካርድ አድርጎ ይኸው እኔ ጀግና ነኝ እነሱ እንዲህ ናቸው የሚለውን ነገር ለማሳየት ነው። ስለዚህ ስለማይጠቅም እንዲህ አይነቱ ነገር በእኛም በኩል ያለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያሉት መምህራን አንደኛ የራሳቸውን ትምህርት ማስተማር አለባቸው፣ ሁለተኛ
نفسات متبك زالي منهم ما يبقوا نفسات عالو منهم ها سيبال لا يمايلو توتشاتشن واندموتشاتشن جوتشاتشن فزونا اتشو يالوت النسون كتشادر بو ارتودوكس هاي تنهرت ما هستمار نو يمي اسفر لكو غري زيلا يمي اغلق قلو لجوش بيسا كريستياني وكالو تشاتشو ناتشو وي هلوم يتوبي ارتودوكس هاي تواهدو بيسا كريستيان آمانينو بهج بيفا وكلا انديهونو يالج باتمن قد يلات داوم بكر راستا وصالو كتر تر أكاوي مجمري علي بنصوان نصر أشكر جباونا أبراهام تسبسبنا براندي كزي بزي بيوتيوب بفيسبوك بتلايو درقلس بتيك توك مياقل اقلو سووش تسبسو بيتا كريستيان كما تاريك ملكت كما استرالفها كوايا ودي ونسران دا مسرات من النار جميل كوميتي ولو تقواقمو نبر አጋጣሚ አሁን ቤተክርስቲያን የገጠማት ችግሮች መጡና ነገሩን እንትን አደባበሱትና ተጀመረ ነገር ስለነበርኩበት አቀዋለሁ እና ወጥ እንግዲህ ኦርቶዶክሳዊት ተዋህዶ ቤተክርስቲያን እዚህኛ ደረጃ ያደረሳት ወጥ የሆነው ሃይማኖት ወጥ የሆነው ስርዓትና ትውፊት እዚህ ነገም ይሄ ነገር እንዲቀጥል በተለይ ሚዲያው ላይ ያሉ ቤተክርስቲያን መታቃቸው እነዚህ ለማናገር ብዙ ቤተክርስቲያን መታቃቸው መምህራን ወደዛ አይመጡ ግን ወሰነት ትምህርት ቤት ተለያዩ ማህበራት የሚያገለግሉ ወንድሞችና ወጣቶች ነው የምንመለከተው ጥሩ ነገር አለን እንመለከታለን እና ያለን ግን እሱ ብቻ በቂ አይደለም ስለዚህ በትክክል ቤተክርስቲያን ነው ይሄን ነገር አስባበት እዚህ ሚዲያ ላይ ዝድረገጾች ላይ ሶሻል ሚዲያ ባጠቃላይ ላይ የሚሰሩ ልጆች አንጠርታ በድጋሚ እነዚህ ነገሮች አስተባብረ አንድ ወጥ የሆነ ትምህርት ሰጥበት ነገር ማመቻቸት ይኖርባታል ብዬ አስባለሁ። ከዚህ ጋር ተያይዞ እንዲመልሱልኝ ማሰብ ተፈልገው ጥያቄ ምንድነው እንደዚህ ሃይማኖት ውይይቶችን ተንተረሰው በእንደዚህ አይነት መንገድ የተቀረጹ የኛ ቤት ልጆች ደግሞ ሌሎች ቤተ እምነቶችን አሁን ለምሳሌ የኛ ቤተ ክርስቲያን ግራን ቀይን ለመጣ ግራን ስትበላ ፍቅረን የምትሰብክ ቤተ ክርስቲያን ነችና የሌሎች ቤተ እምነት ውስጥ ያሉ መምህራን በመድረኮቻቸው ላይ ሲቆሙ ቤተ ክርስቲያናችንን ይዘልፋሉ የሚታወቅ ነገር ነው። ነገር ግን ያንን ዘለፋ በዘለፋ መመለስ አገልግሎት አድርገው ያዙ ልጆች ደግሞ አሉ የኛ ቤት ሆነው ማለት ነውና እነዚህ ይሄ መንገድ በምን አይነት ወይ ነው መታረም ያለበት? የቤተ ክርስቲያን ትምህርቱ የእግዚአብሔርን ቃል መሰረት ያደረገ ነው። ያ ደግሞ ክፉን በክፉ ማሸነፍ የሚለው አካሄድ እንደማይጠቅም ወይ ደግሞ አካሄዱ ልክ እንዳልሆነ ተጽፏል። ክፉን በክፉ አትመልስ የሚለው የአንቀጸ ብፁዓንም ትምህርት የጌታችን የሚነግረን እንደገና ብሎ ቅዱስ ጳውሎስ ሮሜ ምዕራፍ 12 ላይ ክፉን በመልካም ማሸነፍ ምክንያቱም ክፉ ነገር ተናገረ ሰው መመለስ አትችልም። የቤተክርስቲያን ደግሞ ተልእኳ ምንድነው? ነፍሳትን ወደ በረቱ ማምጣት ነው። ስለዚህ ነፍሳትን ወደ በረቱ ማምጣት ከሆነ መልካም የሆኑ ነገሮችን ማድረግ ነው የሚያስፈልገው። እሱ ይፈልገው ሊል ይችላል። በስድብ የተቋቋመ ሃይማኖት የለም። በዘለፋ መልስ የተቋቋመ ወይ ደግሞ የዳነ ነፍስ አናገኝ። ስለዚህ ክፉ ሊያደርጉብን ይችላሉ። እንዲያውም እኮ እንደተደረገብን ነገር እኛ ምንም አላለን። ጊዜው የኛ ነው በሚል ወቅቱ የኛ ነው በሚል ቤተክርስቲያኗ ላይ ማአት ነገር ነው እየተደረገ እየተባለ ያለው መልስ አልሰጠን ለዛ ሁሉ ያ ሁሉ መልስ ተሰጥቶ ቢሆን ኖሮ ሀገር አደጋ ላይ ወድቅ ነበር። ስለዚህ ቤተክርስቲያን በዝምታዋ ነው ሀገር እየዳነ ያለችው ብዬ ነው ማስብ። ተሳድበዋል ብዙ ነገር ብለዋል ያላሉት ነገር የለም ያላወሩት ነገር የለም። ይሄ መገለጫቸው ከሆነ ይሄ ከእግዚአብሔር ነው ብለን አናስብ። ምንም ማድረግ አንችል። እኛ ምንድነው ምንለው ልጆቻችን በሃይማኖት በመግባር ጸንተው እንዲኖሩ ተግባራዊ ክርስትናን ገንዘብ እንዲያደርጉ ለሚሰዱ ለሚሳደቡ አፍላፊ ለሚናገሩ ሁሉ እግዚአብሔር ልቦና እንዲሰጣቸው የምትጸልይ ቤተክርስቲያን ናት።
ያንን ተከትለን ነው መጓዝ ያለብን እንጂ እኛም ከነሱ በተሻለ ሁኔታ ነው መሳደብ ከሆነ እኛም ከነሱ በተሻለ ሁኔታ ደግሞ ሌላ ምን አደርግ ከሆነ እኛም ከነሱ አንለይ። አመሰግናለሁ ቀሲስ። የመጨረሻ ጥያቄ ላንሳ። የመጨረሻ ጥያቄ የማህበራዊ ሚዲያ የመጨረሻ ግቡ የትኛው ማህበራዊ ድረገጽ ላይ የሚሰጡ አገልግሎት የመጨረሻ የሚያስቀምጡት ግባቸው አገልግሎቱን የሚያቀርቡለት አካል የሚያቀርቡለት ምዕመን ወደ ቤተክርስቲያን መጥቶ ከሚስጥራት እንዲካፈል ማድረግ ነው። አሁን ላይ የማህበራዊ ሚዲያውን እንቅስቃሴ ማህበራዊ ሚዲያ ላይ የሚሰጡን እንቅስቃሴ ሲያዩት ይሄንን ነገር ለማሳካት የተመቸ ነው ይላሉ? የተመቸም ነው የተመቸም አይደለም። የተመቸ ነው ለማለው ለምንድነው? በጣም ብዙ ነፍሳት ድነዋል ይዳኑ ነው ይድናሉ። ካህን አግኝተው ማያቁ ምመናን ካህን ማግኘት ይችላል። ለምሳሌ ሳውዲ አረቢያ ስትሄድ አንድ ካህን ማግኘት ብርቅ ነው እዛ ሀገር ላይ ማለት ነው። መኖር አይችልም ካህን እዛ ሀገር ላይ ህጋዊ የሆነ ነገር ስለሌለ ቤተክርስቲያን የለንም ካህን የለንም። ስለዚህ ልጆቻችን ከሌሎች እዛው አካባቢ ካሉ አረብ ሀገራት ካህናት ጋር በስልክ እየተነጋገሩ ነው ምክርም ያገኙት ማጽናኛም ያገኙት። አሁን ደግሞ ይሄ ፕላትፎርም ከመጣላቸው በኋላ በመገናኘት ብዙ ነገሮች አስተውሳለሁ። የዛሬ አመት አካባቢ የሆሳና አካባቢ በ9 አመቴ እግዚአብሔር ይፍታሽ ታባልኩ ያለች ልጅ ገጥማኛለች። እንዲህ አይነት ነፍሳት አንድ አይደለም በመቶዎች የሚቆጠሩ ነፍሳት እዛ ፕላትፎርም ላይ አሉ። ስለዚህ ምን ሰራው የቤት ስራ እንዳለ ያሳየናል ይሄ ነገር። ነገ ከነገ ወዲያ በጣም የምንሰራው ነገር አለ። እየጎዳን ነው ያለበት ደግሞ ትልቁ ምክንያት ቲፎዞን እያበዛንበት ያለው ፎሎወር አይደል ምን ፎሎወር ተከታይ ነው እያበዛን ያለንበት። የኔ ድርሻ ካህን ነኝ። ነፍሳት እኔ ጋር ሲመጡ ናዝዤ ቃኑና ሰጥቼ እግዚአብሔር ይፍታብ ከቤተ ክርስቲያን ጋር እንዲገናኝ ማድረግ ነው ስለ እንጂ እኔ ጋር መጥተው እንዲሰለፉ አይደለም። ይሄ ሌሎቹ እምነት አካሄድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካሄድ ልጆች ንስሐ ገብተው ከሚስጥራት ጋር እንዲሳተፉ ማድረግ ነው ትልቁ ስራችን። እናስተምራለን። ለምሳሌ መምህራን ካህናት ያልሆኑ ዲያቆናት ይሆኑ መምህራን ያስተምራሉ። አስተምረው ከዛ በኋላ ወደ ካህናት አሳልፎ መስጠት አለባቸው። ካህናት ደግሞ ወደ ቤተክርስቲያን መውሰድ አለባቸው። አካሄዱ ይሄ ነው። ስለዚህ አሁን ሁለቱም አይነት አካሄድ ነው እየተፈጠረ ያለው። በነገራችን ጥቅሙም አለ ጉዳቱም እየተፈጠረ ነው። ልጆቻችን የብዙ ነገር ሰለባ ይሆኑ ነው። በዚህ አይነት ጉዳት አለ። በእንዲህ አይነት ነገር ቲፎዞ ማብዛት እየሆነ መጣ። ከቤተክርስቲያን ጋር እንዳይገናኙ ወደ ቤተክርስቲያን እንዳይሄዱ ዳልኮ ከሚስጥራት እንዳይሳተፉ ምክንያት እየሆነ ነው። ግን ተቃራኒው ከሚስጥራትም እየተሳተፉ ያሉ ሃይማኖታቸውን አያውቁ የነበሩ ነገር ግን አሁን ማወቅ ይቻሉ ነው። በጣም በርካታ ነፍሳትም አሉና አንድ ነገር ሲመጣ ሁለቱንም በረከተ መርገም ነው ይዘው ይመጣ። መርገማኑም አሉ በረከቱም አሉ። የሚጠቀሙ አሉ የማይጠቀሙበት አሉ። አገልግሎቱን በደንብ በእውነት የሚያገለግሉት አሉ። ደግሞ የራሳቸውን ጥቅም ፍለጋ ደግሞ እንትን የሚሉ አሉ። እዛ ያዕቆብ 3 ላይ ይመስለኛል ሁላችሁ አስተማሪ እንድትሆኑ አልሻም ባለው ቃል ላይ አንድ አባት ሹመት ሲሾም ወደ እናቱ መልእክተኛ ላከ። ትርጓሚው ላይ ነው ይሄንን የሚያነሳው። እናቴ ሆይ ደስ ይበልሽ ተሹሜልሻለሁ ብሎ ነው መልእክተኛ የላከው። እናትዬ በመደሰት ፈንታ አለቀሰች። ከዛ እነሱም ደንግጠው ሄደው ነገሩት። እናትህ አልተደሰተችም አለቀሰች አሉት። አይ እኔ ስላልሄድኩ ይሆናል አለና ልብሱ እንደለበሰ ምናምን አስከትሎ ሄደ። እናቴ ለምን አልተደሰተችም ተሹሜልሻለሁ እኮ ምናምን አለ። እሱ ያላየውን እሱ አየችው። ምን አለችው? ያስለቀሰኝ ድሮ በአንተ ብቻ ነበር በራስህ ኃጢአት ነበር የምትጠየቁ፣ አሁን ግን የብዙ ሰው ነፍሳት እንትን ኃላፊነት በትከሻ ላይ ይወድቃል። ስለዚህ እዚህ ሰው ሁሉ ተጠያቂ ነህ አለችው።
እነት ነው አስተምራለሁ አገለግላለሁ እየሰውታ የብዙ ሰው ነፍስ እኔ ጋር ይመለከተኛል ስለዚህ መልካም ሳደርግም የዛኑ ያህል ነፍሳት እንደማድን ሁሉ መጥፎም ሲሰራ ብዙ ነፍሳትን ይዤ ነው ወደ ገደል መጋብ በዚህ ተነሳ ባልሆነ አገልግሎት የጠፉ ነፍሳት አሉ በመልካም ሆኖ አገልግሎት ደግሞ ወደ በረቱ የተጨመሩ ነፍሳት አሉና አገልግሎቱ ሁለት አይነት ነው ጉዳትም ጥቅም ይዞ ነው የመጣውና የትኛው የሚለውን ነገር መምረጥ ያስፈልጋልና አላማችን ከቤተክርስቲያን ጋር እንዲገናኙ ከቤተክርስቲያን ጋር ህብረት እንዲኖራቸው ከቤተክርስቲያን ጋር እንዲኖሩ የሚያደርግ አገልግሎት ነው ሊኖረን የሚገባው ይህን ጥያቄ ግን እኔ በደንብ እንዲያብራሩትኝ ስለምፈልግ ላንሳ ማሳያዎችን ለምሳሌ አሁን ፍልሰታ ሲሆን ለሊት ሰዓታት አለ ጠዋት ደግሞ ከአራት ሰዓት ጀምሮ ለውዳሴ ማርያም ቅዳሴ ማርያም ትርጓሚ እስከ 9 ሰዓት ላይ ሶባኤ ስለሆነ ቅዳሴ አለና እንዲህ ማህበራዊ ድረገጽ ላይ የሚያገለግሉ አካላቶችን ደግሞ ካያናቸው መምራኖቻችን ማለት በጣም ይዳግተኛል ቀደም እርሶም ሲያነሱት ነበር ቤተክርስቲያን መጣቃቸው መምራኖች ወደዛ ለማምጣት ብዙ ይቸገራሉ ግን የላይፍ ስርጭቱ አይቆምም ከዛ ውይይት ነው የሚሆነውና ቀደምም ስናነሳው ነበር ማታ ሰዓታት መሄድ ካህናት ሰዓታት መሄድ አለባቸው አይደለ ግን ላይቭ ላይ ተቀምጠው መናያቸው አሉ ሰዓታት በሚኬድበት ሰዓት ላይና ቤተክርስቲያን ምእመኖቿ ከማዷ እንዲሳተፉ ከሚስጥራት እንዲሳተፉ ላትፈልጋለች ነገር ግን በዚህ በማህበራዊ ድረገጽ ደረጃ ዛሬ ስመጣቀሲስ አንድ ያነበኩት ነበር ፌስቡክ ላይ ያየው ነበርና ቅዳሴን ይዲላታል እህትየውን ከዛ ቅዳሴ እህቴን ቅዳሴን ይዳልኳት አይኔ በዩቲዩብ አስቀድሳለሁ አለች የሚል ያየው ነበርና ብዙ ሰዎች ለዘመን አጻባይ የነበረውን ነገር አሁን በመቀጠሉም ተነውናልና ምናልባት ይሄ አልቲሜት ጎሉ እሱ ነው ወደ ቤተክርስቲያን መመናን ማምጣት ነው እንቅፋቱ ግን እየበዛ አይደለም ወይ ቀሲስ ያመር እንቅፋቱን የሚፈጥረው አካል አልበዛምስ ወይ አው እንግዲህ አሁን እኔ ጠበብ አርጌ እንዳናየው ስለምፈራ እውነት ነው ልክ 6 ሰዓት እስከ 9 ሰዓት የቅዳሴ ሰዓት አይደል አሁን ባሁን የቤተክርስቲያን እዛ ሰዓት ላይ እኔ ቅዳሴ መግባት ባለብኝ ሰዓት እዛ ፕላትፎርም ላይ ምንም ላደርግ አልችልም እዛ ጋር ከተገኘው ግን ልክ አይደለም ስህተት ነው ዲያቆናትም ይሁን ወንድሞችም ይሆኑ ስራ ሰዓት የሆነው ስራ ሰዓት ላይ ነው ከዛ ውጪ ግን እንዲህ ይሄንን የሚያገለግሉበትን ሰዓት ሄደው ማስቀደስ ነው ያለባቸው እንደምናቀው በዚህ በአረቡ ዓለም ብዙ ወጥቶች ስራ ላይ ናቸው በዛ ሰዓት እነሱ የራሳቸውን ነገር ሊያደርጉ ይችላሉ እነሱም ቢሆኑ በዛ ሰዓት ማድረግ ያለባቸው ቃል እግዚአብሔር መስማት የሥራቸውን እየሰሩ ማለት ነው ቃል እግዚአብሔር መስማት ከቲክቶክም ኮርፍ ማለት እኮ ያስፈልን አንዳንዴ ቲክቶክም እኮ ይጾማል ማህበራዊ ሚዲያ እኮ ይጾማል አሁን እቺ ሁለት ሰዓይ ከምትፈልጋቸው ነገሮች አንዱ ጸጥተኛነት ዝምተኛነት ትፈልጋለች ለምን አይወጣም ምን ነው የሚቀር 15 ቀን ማራፍ በቃ መጾ ስጋ ብቻ ነው ይጾ መልካም የሆነውም ነገር እኮ አንዳንድ ይጾማል ይተዋል ራስን ማሸነፍ መለማመጃ መንገድ ነው የሚሆነው አንዳንድ ጊዜ ለሊት ላይ ሰዓታት ላይ እንዳልከው ቁጭ ብሎ የሚያድር ካህን አለ ዲያቆን አለ ሌሎችም ወንድሞች አሉ ይሄን የሚያደርጉበት ቤተክርስቲያን ሄዶ መሳተፍ አለባቸው ምንም አይደለም ይሄን 15 ቀን ቢዘጋ እንኳን እንዲህ ብሎ መታሰብ መቻል አለበት እንጂ እና ነገር ሰባን እዛው መቅረት የለበት ብዙ ደስ የማይሉ ነገሮች አሉ አሁን እዚህ ማናነሳቸው አሁን ነውር ክብር ሆኖ አደባባይ ላይ ይወጣ ያያየን እየተመለከተ ነው ለዚያንንም ከመይት ያንንም ከመስማት ከጭፈራውም ከዝላዩም ከምንም ነገር ተቆጥበን አገልግሎት አይደለም እንፈልገው ወደ ቤተክርስቲያን ለሊቱ ሰዓታት ቀ
ቀን በቅዳሴ ማታ በመህላና በትምርት ነው ዘ እጭ ብሎ ሰውም መሰልፉ ይሄንን ማድረግ የማይችሉት ደግሞ የተቀረጹ ትምርቶች አሉ ዝማሪዎች አሉ እነሱን ይያዩ ራሳቸው በጸጥታ ሆነ በጾምና በጸሎት ማሳለፍ ቅዱሳት መጻሕፍትን በማንበብ በመመርመር ያሳልፉ ይመልካም ነው ላለው አመሰግናለሁ ቀሲስ የተወደዳችሁ ተመልካቾቻችን መራገብራችን እስካሁን የተከታተላችሁትን ይመስል ነበር በስተመጨረሻ ቀሲስ እንደው ይሄ ዘመኑን ይዋጅ እንዲሆን የቤተክርስቲያን መንፈሳዊ አገልግሎቱ ዘመኑን ይዋጅ እንዲሆን ማህበራዊ ድረገጽ ላይ የምናደርገው መንቀሳቀስ መንፈሳዊ አገልግሎታችን መንፈሳዊ ህይወታችንም እንዳይጎዳ ቤተክርስቲያንን በስልካቸው ብቻ የሚያቋት አገልግሎቶች እየተፈጠሩበት ያለ ጊዜ ነው ወደ ቤተክርስቲያን ከመስጠራት አይሳተፉም ሰዓታቱን አይመጡም ማለቱን አይመጡም ቅዳሴውን አይመጡም ቲክቶክ ላይ ብቻ ያሉ አገልግሎቶች አሉና እነሱም መንፈሳዊ አገልግሎቱ በተቃና በተሳካ መንገድ መገልገል የሚችለው ለሌላውም አርያ መሆን የሚችለው በዚህ መንገድ ነው ብለው መልእክቶትን በዛው ያስተላልፉና መራግብራችን እንጨርስ አመሰግናለሁ ዲያቆን እንግዲህ ማህበራዊ ሚዲያው ሁሌም አለ ትሩስ ካለድረስ ይቀጥላል እዛ ላይ ያሉት ነገሮች የራሳቸው ጥቅምም ጉዳትም አላቸው ከኛ የሚጠበቀው ያው ወንፊት መሆን የሚጠቅመን ነገር መውሰድ የማይጠቅመን ነገር መጣል ያስፈልጋል ከዛ አንፃር ልንጠቀምበት በሚገባ መልኩ በተደራጀ መልኩ መጠቀም አለበት እኔ ቤተክርስቲያን ላሉ አባቶች ወንድሞች መምህራን ማስተላልፎ መልእክት ብዙ የሚሰራ ስራ አለው እዛ ላይ ነፍሳትን ካንበሳ መንጠቅ የሚገባበት ብዙ ያላወቁ ነፍሳት የሄዱበት ጊዜ ስለሆነ ስለዚህ የተቀናጀ ዘመኑን የዋጀ አገልግሎት ማገልገል ያስፈልጋል አሁን የሚመጣው ጄኔሬሽን በተለይ ከኛ በኋላ የሚመጣው ጄኔሬሽን ስናስበው አደገኛ እንደሆነ ይስማኛል ቤተክርስቲያንን እንዴት ነው የሚያቀት በምን መልኩ ነው የሚለው ነገር ስናስብ የሚያስቸግር ነገሮችን እናያለንና ከዛ አኳያ ዝግጅት ማድረግ ያስፈልጋል ዝግጅት ለምን አይጣና ምንድነው ማድረግ ያለብን ብዙ እኮ ልጆች አሏት ቤተክርስቲያን ልጆቿ ያጥኑላት ይሄንን የማህበራዊ ሚዲያ አጠቃቀም በተመለከተ እንዴት እናደርገው ያለንንስ ሚዲያ እንዴት እናስተካክለው እንዴት እናሻሽለው እንደው እዚህ በአንደኛው ክፍለ ዘመን ያለን የማህበራዊ ሚዲያ አጠቃቀም ተጀምሯል ግን ደግሞ ማደግ የሚገባው መሻሻል የሚገባው ፍሬ ማፍራት የሚገባው ነገር ስለዚህ በሙያ የታገዘ በትምህርት የታገዘ በሰው ኃይል የተደራጀ በቴክኖሎጂ የታገዘ እንዲሆን ቤተክርስቲያን ልጆቿ ችግር የለባቸው ስለዚህ ቀድሞ ትውልዱን የሚታደግ ሚዲያ ያስፈልገናል ስለዚህ በተለየ አህታውያተ ክርስቲያናት እንቅስቃሴ በመጠኑም ቢሆን መመልከት የሚያስፈልግ ይመስለኛል እየተጠቀሙበት ያለበት መንገድ ምን አይነት መንገድ ነው ይህ መጠናት መታወቅ አለበት በህንድ የማላንካራ የቶማስ ቤተክርስቲያን በሶሪያ ያሉ ቤተክርስቲያን በግብጽ ያሉ አብያተ ክርስቲያናት በአርመን ያሉ ይሰሩት ያለ ተለይ ስራ በጣም ደስ ይላል ቤተክርስቲያን ለምሳሌ አንድ ሰው ምክር ቢፈልግ የት እንደሚሄድ አናውቅም ማለት ንስሐ አባቱ ጋር ይሄዳል ንስሐ አባቱ ደግሞ ለዚህ ብቁ ላይሆን ይችላል ስለዚህ በተቋም ደረጃ ትውልዱን መታደግ የሚችል ዘመኑን የዋጀ ተቋም መገንባት ያስፈልጋል ይሄ የሚጠቅመን ለምንድነው ማንንም ሰው ሲሆን እኮ በየአጥቢያ ቤተክርስቲያን አሁን ለምሳሌ ብዙ ሰባኪያን አሉ አንድ በየአጥቢያ ከዛ ውስጥ አንዱን ወይ ሁለቱ የምክር አገልግሎት የሚሰጡ ስልጠና አግኝተው ነፍሳትን እንዴት መማረክ ከጭንቀት ከውጥረት ከተለያዩ ነገሮች የአእምሮ ችግሮች ነፃ የሚያወጣ ተቋም ቢሆን በእያንዳንዱ ቤተክርስቲያን ባይሆን ግን በየሀገረ ስብከቱ አንድ በደም የተደራጀ ተቋም ያስፈልጋል
እንዲ ማድረግ ካልቻለ ነገ ከነገ ወዲያ ይመጡን ችግሮች መመለስ አንችልም። በጣም ሰፊ ነገሮች ነው የሚጠብቁን። የመጣ ያለው ነገር በጣም የሚያስፈራ ነው። የሰሞኑን ንቅስቀሳ እያየን ነው እየተመለከት ነው። በግብረ ሶዶማዊነት እየመጣብን ያለው ዲዛይንት ነገሮች እነሱ ለመናገር ዲስኦርደሮች ናቸው። ራስን ይቻለ ያይሮ በሽታ ጋር የተያዙ ነገሮች ናቸው። ከእንዲህ አይነት ነገር ቶሎዶን እንዴት ነው መታደግ የሚቻለው? እሱ ብቻም አይደለም። ኮንቴምፖራሪ ኤቲክስ የሚባል ዘመኑን በዘመኑ የተፈጠረ ጥያቄዎች አሉ። አሁን በእኛ ዘመን የተነሱ የስነ ምግባር ጥያቄዎች ይሄን ለመመለስ ዝግጁ መሆን ይቻላል። በጣም ብዙ ዘመናዊ ሆኑ የስነ ምግባር ጥያቄዎች ፊታችን ተደቅኗል። መልሰተናቸው እነዚህን ጥያቄዎች መመለስ የሚችል ተቋም ሊኖረን ይገባል። ዘመኑን ያጀ ስለዚህ በእነዚህ ሁሉ ነገሮች የተቀናጀ በቴክኖሎጂ ታገዘ አገልግሎት ያስፈልገናልና በዚህ አጋጣሚ አደራ ማለት ተፈልጋለሁ። አመሰግናለሁ ቀሲስ ጊዜውን ሰውተው ለምናነሳቸው ጥያቄዎች መልስ ለመስጠት እዚህ ስቱዲዮአችን ስለተገኙ በጣም ነው አመሰግነው። ክብረት ይስጥልኝ። አሜን። የተወደዳችሁ ተመልካቾቻችን የዛሬው መራ ግብራችን በዚህ ተፈጽሟል። ይሄ መራ ግብር ለብዙዎች እንዲደርስ ሼር እንድታደርጉት እንዲሁም ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቀጣይ የሚተላለፉ መራ ግብራቶችን እንዲደርሷችሁ የኖቲፊኬሽን ምልክቷንም እንድታበሯትኝ መልእክቴን ማስተላለፍ ፈልጋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል። ሰብለንጀራ ትሬዲንግ። ሰብለንጀራ ባለፉት 14 ዓመታት በኳታር የእናቶን ለምለም እንጀራ እናቀርብሎ እንደነበር ይታወቃል። አሁን የሥራ ድማሳችንን በማስፋት በሱቃችን ውስጥ እንጀራችንን ቢሉ ከነምጣዱ ከነጤፎ የኢትዮጵያን ቡና ቢሉ ከነጀበናው ከነረከቦቱ ከነሲኒው ለበዓል ሽክ ሽብርቅ ልበል ቢሉ የተለያዩ የባህል አልባሳትን ከነጌጣጌጣቸው ለአፍሪካውያንና ለኢትዮጵያውያን ቆዳ ተስማሚ የሆኑትን የተለያዩ የውበት መጠበቂያዎችን ቤቴን ላሳምርና ላድምቅ ቢሉ በኢትዮጵያውያን ከለር ያሸበረቁ የማዕድ ቤት ዕቃዎችን ኢትዮጵያዊነትን በአንድ ጣራ ስር ሰብስበን በእናቶቻችን እጅ የተዘጋጁትን ንጹህ ኢትዮጵያዊ ጣዕም ያላቸውን ቅመማ ቅመሞችንና ንጹህ የሸኖ ቅቤን ይዘን እንጠብቆታለን። ሰብለንጀራ መጥቶ ምን ጠፍቶ? አድራሻችን ማይዘር ከፓልምስ ሞል ፊት ለፊት ይደውሉልን ያሉበት ድረስ እንደርሳለን። ሰብለንጀራ ትሬዲንግ።